ጤና ስጥልኝ የኢትዮ ኖርዌይ ቲቪ ሳምንታዊ የዜና ዘገባ ነው። ዜናውን የማሰማችሁ አርሴማ መድኑ ነኝ። በመጀመሪያም አበይት የዘገባ ርዕሶችን። ተመድ የቀዳማዊ ኃይለ ሥላሴን አስተዋጽኦ ዘከረ። በመተካካት ተሸኝተው የነበሩት የህዋት አመራሮች መመለሳቸው የአባራዋማ እመቤት ማረፍና የ30ሺ ሰዎች ጉልበት ያለውን የዓለማችንን ጠንካራ ሰው የምንዘግብበት ዘገባ ይዘናል። አብራውን ይቆዩ። ተመድ የቀዳማዊ ኃይለ ሥላሴ አስተዋጽኦን ዘከረ። በመጪው ኦክቶበር 70ኛ ዓመት የምስረታ በዓሉን የሚያከብረው የተባበሩት መንግስታት ድርጅት ኢትዮጵያና የቀድሞው የአገሪቱ መሪ ቀዳማዊ ኃይለ ሥላሴ በድርጅቱ መስራች አባልነት ያበረከቱትን አስተዋጽኦ የሚዘክርና የባሉ አካል የሆነ ልዩ ፕሮግራም ማካሄዱን ታዲያስ መጽሔት ዘገበ። ኒውዮርክ ሲቲ ውስጥ በሚገኘው የተመድዋና ጽህፈት ቤት ከትናንት በስቲያ በተከናወነው በዚህ ልዩ ፕሮግራም ላይ ዓለም አቀፍ ዕውቅና ያላቸው የታሪክ ተመራማሪዎች፣ ጸሐፊያንና በተመድ የቀድሞው የኢትዮጵያ ልዑክ ዶክተር ግርማ አበበ ቀዳማዊ ኃይለ ሥላሴ በተመድ የነበራቸው ሚና በተመለከተ ንግግር አድርገዋል። ቀዳማዊ ኃይለ ሥላሴ በሊግ ኦፍ ኔሽንስ ያበረከቱትን አስተዋጽኦ የሚያሳይ ዘጋቢ ፊልምና ንጉሱ እንደ አውሮፓውያን አቆጣጠር በ1963 በተባበሩት መንግስታት ድርጅት በዋይት ሃውስና በሌሎች መድረኮች ላይ ያደረጓቸውን ንግግሮች የሚያሳይ የቪዲዮ ምስሎች ለታዳሚዎች ቀርበዋል። በተመድ የቀድሞ የኢትዮጵያ ልዑክና የተመድ ጽህፈት ቤት የፖለቲካ ጉዳዮች ምክትል ዳይሬክተር የነበሩት ዶክተር ግርማ አበበ ባደረጉት ንግግር ቀዳማዊ ኃይለ ሥላሴ በተባበሩት መንግስታት ድርጅት ስብሰባዎች ላይ ያደረጓቸውን በሰላም በጸጥታና በሰብአዊ መብቶች ዙሪያ የሚያጠነጥኑ ንግግሮችንም ዳሰዋል። በመተካካት ተሸኝተው የነበሩት የህዋት አመራሮች ያለፈላጎታችን ነው በማለት መመለሳቸው ታወቀ። በ12ኛው የህዋት ጉባኤ በመተካካት ተሸኝተው የነበሩት የህዋት አመራሮች በጉባኤው እንዲመረጡና እንዲመርጡ ተወሰኑላቸዋል። የጠቅላላ ጉባኤ አዘጋጅ ኮሚቴ የጋበዛቸው ያለ ድምጽ እንዲሳተፉ ነበርም ተብሏል። በጉባኤው ስማቸው ያልተገለጸው አንድ ተሳታፊ ከዚህ ቀደም ተገፍተው የወጡ ያሏቸው ነባር አመራሮች በድምጽ እንዲሳተፉ ጥያቄ ካቀረቡ በኋላ በጉዳዩ ላይ የመከረው ጉባኤ በጭብጨባ በሙሉ ድምጽ ጥያቄውን ተቀብሎታል። በዚህ መሰረት አርከበ ቁባይ አቶ ሰባት ነጋ፣ ስዩም መስፍን፣ ብርሃነ ገብረ ክርስቶስ፣ አቶ ጸጋይ በርሄን ጨምሮ 17 ነባር አባላት ተሳታፊ ሆነዋል። የቀድሞ ውጭ ጉዳይ ሚኒስቴር አቶ ስዩም መስፍን በመተካካት ስም እንድንወጣ ከዚህ በፊት የተደረግነው ከፍቃዳችን ውጪ ነው በማለት መናገራቸው ወይዘሮ አዜብ መስፍንን ክፉኛ አበሳጭቶ እንደነበር ተወስቷል። ጉባኤው በአንደኛው የእድገትና የትራንስፎርሜሽን እቅድ በመልካም አስተዳደርና በመተካካት ላይ ተወያይቷል። በመልካም አስተዳደር ጦት ክልሉ እየተጠቃ እንደሆነ በርካታ አስተያየቶችም ተሰጥተዋል። የህዋት አመራሮች ድርጅቱ ቀድሞ አንግተውት የነበረውን ዓላማ እንደረሱ በአጽንኦት ገልጸው ፍትህ በገንዘብ እየተገዛ የክልሉ ህዝብ የማያውቀው አዲስ ባህል በመጎልበቱ ይህንንም እንደሚዋጉት አመልክተዋል። በመተካካት ተሸኝተው የነበሩት የህዋት አመራሮች ያለፈላጎታችን ነው በማለት መመለሳቸው ታወቀ። በ12ኛው የህዋት ጉባኤ በመተካካት ተሸኝተው የነበሩት የህዋት አመራሮች በጉባኤው እንዲመረጡና እንዲመርጡ ተወሰኑላቸዋል። የጠቅላላ ጉባኤ አዘጋጅ ኮሚቴ የጋበዛቸው ያለ ድምጽ እንዲሳተፉ ነበርም ተብሏል። በጉባኤው ስማቸው ያልተገለጸ አንድ ተሳታፊ ከዚህ ቀደም ተገፍተው የወጡ ያሏቸው ነባር አመራሮች በድምጽ እንዲሳተፉ ጥያቄ ካቀረቡ በኋላ በጉዳዩ ላይ የመከረው ጉባኤው በጭብጨባ በሙሉ ድምጽ ጥያቄውን ተቀብሎታል። በዚህ መሰረት አርከበ ቁባይ አቶ ሰባት ነጋ፣ ስዩም መስፍን፣ ብርሃነ ገብረ ክርስቶስ፣ አቶ ጸጋይ በርሄን ጨምሮ 17 ነባር አባላት ተሳታፊ ሆነዋል። የቀድሞው ውጭ ጉዳይ ሚኒስቴር አቶ ስዩም መስፍን በመተካካት ስም እንድንወጣ ከዚህ በፊት የተደረግነው ከፍቃዳችን ውጪ ነው በማለት መናገራቸው ወይዘሮ አዜብ መስፍንን ክፉኛ አበሳጭቶ እንደነበር ተወስቷል። ጉባኤው በአንደኛው የእድገትና የትራንስፎርሜሽን እቅድ በመልካም አስተዳደርና በመተካካት ላይ ተወያይቷል።
በመልካም አስተዳደር ጦት ክልሉ እየተጠቃ እንደሆነ በርካታ አስተያየቶች ተሰጥተዋል። በተለይም በአንድ የሃይማኖት አባት የቀረበው የመልካም አስተዳደር ጦት ትኩረት የሳበ ነበር። የህወሓት አመራሮች ድርጅቱ ቀድሞ አንግተውት የነበረውን ዓላማ እንደረሱ በአጽንኦት ገልጸው ፍትህ በገንዘብ እየተገዛ የክልሉ ህዝብ የማያውቀው አዲስ ባህል በመጎልበቱ ይህንንም እንደሚዋጉት አመልክተዋል። እሳት ያልፈራ ህዝብ እናንተን የሚፈራ ይመስላችኋል ሲሉም ጥያቄያቸውን አቀርበዋል። መተካካትን በተመለከተም ወደ መገፋፋት በመቀየሩ ያለ እድሜና አቅም ማነስ አርከበና አምባሳደር ብራነ እንዲወጡ መደረጉንም ተችተዋል። በኖርዌይ ፓይለቶች አልኮል መጠጣታቸው በመረጋገጡ ሊያበሩ የነበረውን አውሮፕላን ተከለከሉ። ኤርባልቲክ 109 በዓል ለማክበር ይጓዙ የነበሩ መንገደኞችን ለማሳፈር ባሳለፍነው ቅዳሜ እየተጠባበቀ ነበር። በኦክቶበር አውሮፕላኑ ከበረራ አገልግሎት ጀምሮ የተለያዩ ኃላፊነቶች ተጥሎባቸው በነበሩ አምስት የአየር መንገዱ ሰራተኞች ላይ በተደረገው የአልኮል ምርመራ አራቱ ጠጥተው መገኘታቸው በመረጋገጡ በረራው እንዲሰረዝ ተደርጓል። ዳክ ብላዴት ጋዜጣ እንደዘገበው ከሆነ በበረራ ሰራተኞቹ ላይ የአልኮል ምርመራ የተደረገው አንድ ተሳፋሪ ለፖሊስ አቤቱታ በማቅረቡ ነው። አቤቱታው የቀረበለት ፖሊስ ዋና አብራሪውን ጨምሮ በሌሎች 3 ረዳቶች ላይ ባደረገው ምርመራ በበረራ ወቅት ከሚፈቀደው የአልኮል መጠን በላይ ወስደው መገኘታቸውን ለማረጋገጥ ችሏል። አብራሪዎቹ በፖሊስ ከተወሰዱ በኋላ ከኦስሎ ወደ ክሬቴ ይበር የነበረው አውሮፕላን ሌሎች ሰራተኞች እስኪመደቡለት ድረስ ተጓዦች ለ5 ሰዓታት ያህል መጉላላታቸውን መረጃው ጨምሮ ዘግቧል። ተሳፋሪዎቹ በወቅቱ አብራሪዎቹ ለበረራው ፍቃደኛ ሳይሆኑ መቅረታቸው ተነግሯቸው እንደነበረም ጋዜጣው ዘግቧል። ሳልቫኪር እያመነቱ ፈረሙ። የደቡብ ሱዳን ፕሬዝዳንት ሳልቫኪር ባሳለፍነው ረቡዕ ለ20 ወራት በአገሪቱ የዘለቀውን ግጭት ለማቆም እያመነቱ መፈረማቸው ተዘግቧል። የሆነ ስተት እንደሆነ የሚታወቅ ነገር በስምምነት ውስጥ አለ። ነገር ግን ይህ እንዳይታወቅ የሚፈልጉ ሰዎች አሉ ማለታቸውም ተሰምቷል። በጣም ቀላል ምሳሌ ላቅርብ ያሉት ሳልቫኪር እኔ የደቡብ ሱዳን ፕሬዝዳንትና የሱዳን ህዝቦች ነጻነት ጦር የኤስፒኤልኤ ኃላፊ ነኝ። ይህንን የማያውቅ አለ ያሉት ሳልቫኪር በዚህ የስምምነት ሰነድ የደቡብ ሱዳን ፕሬዝዳንት መሆኔ ቢጠቀስም የምመራው ድርጅት ሳይጠቀስ የጦሩ ኃላፊ መሆኔ ብቻ ተጽፏል። እኮ የምን ኃላፊ እኔ አላውቅም ብለዋል። ኪር ያሸማገላቸው የሚገኙን የኢጋድን የስምምነት ሰነድ በሚከልሱበት ሁኔታ ሊፈጠር እንደሚችልም ከመጠቆም አላመነቱም። እነዚህን ነገሮች ለማስተካከል ለራሳችን ጊዜ ሊሰጠን ይገባል ማለታቸውንም ኦል አፍሪካ ዘግቧል። በቨርጂኒያ የሁለት ጋዜጠኞችን ህይወት የቀጠፈ ተጠርጣሪ መሞቱን ፖሊስ ማስታወቁ ቃለ ምልልስ በማድረግ ላይ የነበሩትን ሁለት ጋዜጠኞች በመግደል የተጠረጠረው የቀድሞ ሪፖርተር ብሩስ ዊሊያምስ በቨርጂኒያ ፋየርፋክስ ሆስፒታል መሞቱን ፖሊስ አስታውቋል። ተጠርጣሪውን በቁጥጥር ስር ለማዋል ያሽከረክራት የነበረችው መኪና ሲከታተሉ መቆየታቸውን የገለጹት የቨርጂኒያ ፖሊስ ኃላፊ ግለሰቡ መኪናውን ከፍጥነት በላይ በማሽከርከሩ አደጋ በማስተናገድ ለመቆም መገደዱን ተናግረዋል። ፖሊሶች መኪናውን በከፈቱበት ወቅትም በውስጧ የነበረው ተጠርጣሪ ዊሊያምስ በጥይት ተመቶ በማግኘታቸው በቅርብ ወዳገኙት ሆስፒታል ለሕክምና ቢወስዱትም ህይወቱ አልፏል ብለዋል። ብሩስ ዊሊያምስ ነኝ ካለ ግለሰብ 23 ገጽ የሚደርስ የደብዳቤ መልእክት በፋክስ እንደተላከለት የገለጸው ኤቢሲ ኒውስ ደብዳቤውን ለፖሊስ አሳልፎ መስጠቱን ይፋ አድርጓል። የሲቢኤስ እህት ለሆነው የቴሌቪዥን ጣቢያ ስለ ቱሪዝም ዘገባ በመስራት በቀጥታ የሚተላለፍ ቃለ ምልልስ ከቨርጂኒያ ሞንታ ይሰሩ የነበሩት አሊሰን ፓርከር እና አዳም ዋርድ በተጠርጣሪው በተተኮሱባቸው ጥይቶች ህይወታቸውን አጥተዋል። በጋዜጠኛዋ ቃለ ምልልስ ይደረግላት የነበረችው ቪኪ ጋርድነር ቀለል ያለ ቀዶ ጥገና ካደረገች በኋላ ወደ ቤቷ ማምራቷን ፖሊስ አስታውቋል። የቴሌቪዥን ጣቢያው ፕሬዝዳንት ጄፍሪ ማርከስ ተጠርጣሪው ይሰራበት ከነበረው ጣቢያ ከሁለት ዓመት በፊት የተሰናበተ መሆኑን በማስታወስ የስንብቱ መንስኤ የነበረው ባህሪው አብረውት ለመስራት አስቸጋሪ ሆኖ በመገኘቱ እንደነበር
መናገሩን ጋዜጦች ዘግበዋል። የአወዛጋቢው ዶናልድ ትራምፕ የኒውስ ኮንፈረንስ ውዝግብ ሪፐብሊካንን በመወከል ራሳቸውን ለአሜሪካ ፕሬዝዳንትነት ለማጨት በመንቀሳቀስ ላይ የሚገኙት አወዛጋቢው ፖለቲከኛ ዶናልድ ትራምፕ ከዩኒቪዥን ጋዜጠኛው ጆርጅ ራሞስ ጋር በመጋጨታቸው ከሳምንቱ አነጋጋሪ ጉዳዮች ተመድቧል። ትራምፕ ስለ ምርጫ ካምፔናቸው ጋዜጣዊ መግለጫና ከጋዜጠኞች ለሚቀርቡላቸው ጥያቄ ምላሽ ለማስጠት ባዘጋጁት የኒውስ ኮንፈረንስ የተገኘው ጋዜጠኛው ጥያቄ ለመጠየቅ ፈልጎ ትራምፕ ፍቃደኛ ሳይሆኑ በመቅረታቸው ተራ ሳይጠብቅ በመናገሩ የተበሳጩት ትራምፕ ቁጣ ተሞልተው ወደ ዩኒቪዥን ተመለስ ብለውታል። ተቀመጥ ተቀመጥ ሲሉ የሚደመጡት ትራምፕ ጋዜጠኛው ሳይጠራ ሳይመረጥና ተራውን ሳይጠብቅ በጩኸት መናገሩ አግባብነት እንደሌለው በመጥቀስ ድርጊታቸው ተገቢ መሆኑን ለማሳየት ተከራክረዋል። የትራምፕ ጠባቂዎች በስፓኒሽ ቋንቋ በሚተላለፍ የቴሌቪዥን ፕሮግራም ሰራተኛ የሆነውን ጋዜጠኛ እየጎተቱ ከአዳራሽ አስወጥተውታል። ትራምፕ ጋዜጠኛው ተገፍቶ ስለመውጣቱ ተጠይቀውም ያስወጣውት እኔ ሳልሆን የጸጥታ ሰራተኞች ናቸው፣ ተመልሶ ቢመጣም ችግር የለብኝም በማለታቸው ጆርጅ በድጋሚ ወደ አዳራሹ እንዲገባ ተደርጓል። ጋዜጠኛው በድጋሚ ጥያቄውን ለማቅረብ በመወከረበት ወቅትም ግጭት መፈጠሩ ተስተውሏል። ትራምፕ ስልጣን በማግኘት ወደ ነጩ ቤት መግባት የሚችሉበት እድል ቢፈጠር 11 ሚሊዮን የሚደርሱ ማስረጃ የሌላቸውን ስደተኞች ከአሜሪካ በማስወጣት ወደ አገሮቻቸው እንዲመለሱ አደርጋለሁ ማለታቸውን በተመለከተ ጋዜጠኛው ማብራሪያ ለመጠየቅ ሙከራ ማድረጉ ተስተውሏል። አባራማ እመቤት አንቀላፋች የኒውዮርክ መንትያ ህንጻዎች በአልቃይዳ የአውሮፕላን ጥቃት በጋዩበትና 2753 ንጹሃን ህይወታቸውን ካጡበት አደጋ ከሞት የተረፈችው ሜርሲ ቦርደርስ ባሳለፍነው ሳምንት ካስተናገደችው የካንሰር በሽታ ምክንያት ህይወቷ ማለፉን ቤተሰቦቿ አስታውቀዋል። ህንጻዎቹ መጋየት እንደጀመሩ ፎቆቹን መውጣት ጀምራ የነበረችው ሜርሲ አባራ ለብሳ ስትሸሽ በተነሳችው ፎቶግራፍ የተነሳ አባራማ እመቤት የሚል ስያሜ ወጥቶላታል። በዚህም ፎቶ ምክንያት ሜርሲ እውቅና ለማግኘት በቅታለች። ባሳለፍነው ማክሰኞ ህይወቷ ማለፉን ለሲኤንኤን በስልክ የተናገረችው ልጇ ኖሌ ቦርደርስ ካለፈው አመት ጀምሮ ከሆድ ካንሰር ጋር እየታገለች ነበር። እናቴ ህመሟን ለማሸነፍ ስትታገል ነበር። በጣም አፈቅራታለሁ፣ በልቤ ውስጥም ለዘላለም ትኖራለች ብላለች። አደጋው በደረሰባት ወቅት የ28 አመት ወጣትና የባንክ ኦፍ አሜሪካ ህጋዊ አማካሪ የነበረችው ሜርሲ አባራውን ለብሳ ከፍርስራሹ ስር ስትወጣ በካሜራው የቀረጻት የፎቶግራፍ ባለሙያው ስታን ሆንዳ ነበር። ፎቶውን በማስመልከት ለሲኤንኤን ሐሳቧን ገልጻ የነበረችው ሜርሲ የዓለማችን ምርጡ ፎቶግራፍ በማለት ልታሳየው የምትፈልገው አይነት ፎቶ አይደለም፣ ፎቶ የሚያሳየው ምን አይነት ፍራት ነክሶ እንደነበር ነው ማለቷ ይታወሳል። የ30 ሰዎች ጉልበት ያለውን የዓለማችንን ጠንካራውን ሰው ይተዋወቁት። በግብጽ በአረብኛ ቋንቋ የሚተላለፍ ቴሌቪዥን የግብጽ ጠንካራ ሰው ነኝ የሚል ግለሰብ ከትዳር አጋሮቹ ጋር በማቅረብ ቃለ ምልልስ አድርጎለታል። ግለሰቡ የ30,000 ሰዎች ጉልበት ያለው መሆኑንና እንቅልፍ የሚባል ነገር በአይኑ ዞሮ እንደማያውቅ ተናግሯል። 4 ሚስቶችና ከ32 ልጆች በላይ ያሉት የግብጽ ጠንካራ ሰው በቀን ከ15 ጊዜ በላይ ከትዳር አጋሮቹ ጋር ፍቅር እንደሚሰራም አስታውቋል። ንዴት በሚሰማው ወቅት ኃይሉን ለመቆጣጠር የሚቸገር በመሆኑም ጉዳት እንዳያደርስ በመስጋት የአገሪቱ መንግስት ከማንኛውም አይነት ስራ እንዳገደው ተናግሯል። ነገር ግን በቃለ ምልልስ ወቅት የታየው ብቸኛው የኃይሉ ማረጋገጫ የገንዘብ ሳንቲምን እንደ ወረቀት መቅደዱ ብቻ ነው። በመጨረሻም ማስታወቂያለን። የነጻ ሚዲያ ምንነትና አተገባበር በኢትዮጵያ ሴሚናር በሚል ታላቅ የመወያያ መድረክ በኖርዌይ ኦስሎ። የኢትዮ ኖርዌይ ቲቪ የተመሰረተበትን 4ኛ ዓመትና የአዲስ ዓመት መግቢያ በማስመልከት ያዘጋጀው የመወያያ መድረክ የተለያዩ ምሁራንን ያሳትፋል። ይህ ዝግጅት ሴፕቴምበር 9 2015 የሚካሄድ ሲሆን ኢትዮ ኖርዌይ ቲቪ ከየት ወዴት በአቶ ሽፈራው አበበ፣
What is free by Mr. Carl Kappe in Norway? Journalism and free press is experience in Ethiopia by Gazetenya David Salomon. Ya Norway media which many meslalu by Dr. Saifunna, by leluchin by media zureyetele ayu hasabuch imin sharasharubet program no. By Norway Oslo na akkawawe alemittitlen yullu tagabzat chual. Lazi samint ya zaga jenachu zaga wach inna zina beru, by mikat ilo samint by lila zaga waskam innikkenay. Welcome to see.